ታንዛኒያ ከ10ሺ በላይ ሳይሰሩ ይከፈላቸው የነበሩ ሰራተኞችን አባረረች። ታንዛኒያ በመንግስት መስሪያ ቤቶች ውስጥ ስማቸው በደሞዝ መክፈያ መዝገብ ላይ ሰፍሮ በስራ ላይ ግን የሌሉ ከ10ሺ በላይ ሰራተኞችን በይፋ አሰናብታለች። የአገሪቱ መንግስት የወሰደው እርምጃ የጸረ ሙስና ዘመቻ አካል መሆኑ ተመልክቷል። አገሪቱ በስራ ላይ ለሌሉ ሰራተኞች በወር ከ2 ሚሊዮን ዶላር በላይ ገንዘብ እንደምታወጣም የታንዛኒያ ጠቅላይ ሚኒስትር ቢሮ አስታውቋል። የአገሪቱ መንግስት የሚያደርገውን የሰራተኞች ኦዲት ስራ እንደሚቀጥልና አሁንም ተጨማሪ በስራ ላይ ሳይኖሩ ደሞዝ የሚከፈላቸው ዜጎች ሊገኙ እንደሚችሉ አስታውቋል። በቅርቡ ወደ ስልጣን የመጡት የታንዛኒያው ፕሬዝዳንት ጆን ማጉፋሊ በመንግስት መስሪያ ቤቶች የሚታየውን የሀብት ብክነት ለማስቀረት ቃል ገብተዋል። ፕሬዝዳንቱ የሰራተኞቹን ኦዲት እንዲካሄድ ሚያዝያ ወር ላይ ትዕዛዝ ያስተላለፉት የሚባክነውን ገንዘብ ወደ ልማት ስራዎች ለማዞር በማቀድ እንደሆነ ገልጸዋል። ዘ ቡልዶዘር በሚል ስያሜያቸው የሚታወቁት ፕሬዝዳንት ጆን ማጉፋሊ ወደ ስልጣን ከመጡ ጊዜ አንስቶ እንደ የነጻነት ቀን ያሉ የአገሪቱ ክብረ በዓላት ላይ አላግባብ የሚወጡ ወጪዎችን በማስቀረትና ሀብት በማዳን ውደሳ እየጎረፈላቸው ያሉ መሪ ናቸው። ታንዛኒያ ከ550ሺህ በላይ ለሚሆኑት የመንግስት ሰራተኞቿ በወር ከ260 ሚሊዮን ዶላር በላይ ደሞዝ ትከፍላለች። የዘገባው ምንጭ ቢቢሲ ነው።